ኢትዮጵያ የኮሙኒኬሽን ሳተላይት ባለቤት ለመሆን የሰራች መሆኑን የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት አስታወቀ። የኢትዮሳት ካምፓኒ ከደንበኞቹና አጋራ ክላስ ጋር በኢንዱስትሪው እድገት ላይ ትኩረት ያደረገ አውደ ጥናት አካሂዷል። በመድረኩ ላይ የተገኙት የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ምክትል ዳይሬክተር ቤተልሔም ንጉሴ የኢትዮሳት አገልግሎት ኢትዮጵያ ለሳተላይት የምታደርገውን ከፍተኛ ወጪ መቀነሱን ገልጸዋል። ኢትዮሳት ባህልን ከማስጠበቅ አንጻርም እያበረከተ ያለውን የላቀ አስተዋጽኦ አንስተዋል። ኢትዮጵያ በቀጣይ የኮሙኒኬሽን ሳተላይት ባለቤት ለመሆን እየሰራች ለመሆኑም ምክትል ዳይሬክተሯ ተናግረዋል። የራሳችን የሆነ የኮሙኒኬሽን ሳተላይት እንዲኖረን የፊዚቢሊቲ ስተዲ አጥንተን ለፕላን ሚኒስትር አስገብተናል። እንግዲህ በቀጣይ የፕላን ሚኒስትርን መልስ እየተጠባበቅን ነው የሚገኘው። ኢትዮጵያ የራሷ የኮሙኒኬሽን ሳተላይት እስኪኖራት ኢትዮሳትን አጠናክረን በጋራ ይዘን መቀጠል ይጠበቅብናል። ኢትዮጵያ በታህሳስ 10 ቀን 2012 ዓ.ም በታሪኳ የመጀመሪያዋን ኢቲአርኤስኤስ 01 የመሬት ምልከታ ሳተላይት ወደ ህዋ የላከች ሲሆን በታህሳስ 2013 ዓ.ም ደግሞ ኢቲ ስማርት አርኤስኤስ የተባለችውን ሁለተኛዋን የመሬት ምልከታ ሳተላይት ማምጠቋ ይታወሳል። የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር መሐመድ ኢድሪስ በኢትዮሳት አሁን ላይ ከ70 በላይ የሃይማኖት፣ የንግድ፣ የህዝብና ሌሎች የሀገር ውስጥ ቻናሎች መኖራቸውን ጠቅሰዋል። የኢትዮሳት አገልግሎትም 17 ሚሊዮን ቤቶች ላይ መድረሱን ገልጸው ይህም ከተደራሽነት አንጻር ከፍተኛ መሆኑን አንስተዋል። በመሆኑም እስካሁን የተገኙ ውጤቶችን በማስቀጠል በቀጣይ ትኩረት መደረግ ያለባቸውን ጉዳዮች ለይቶ መስራት ይገባል ብለዋል። 17 ሚሊዮን አካባቢ ቤቶች ላይ ኤስኤስ ይደርሳል። ይህ በጣም ከፍተኛ ተደራሽነት ያለው ነው። እስካሁን ድረስ የመጡበትን ወይም የተመጣውን ሁኔታ መገምገምና አሁን ላይ የተገኙትን ውጤቶች ሴሌብሬት በማድረግ በቀጣይ ሊኖሩ የሚችሉ ግንኙነቶችን ግን በጋራ በመገምገም አብሮ መስራት ያስፈልጋል። አለ የምትሉትን ቴክኒካል ፕሮብሌም ከግንኙነት ጋር ተያይዞ የሚፈጠር ፕሮብሌም ካለም፣ ከኮመርሻል ጋር ተያይዞ እየገጠማችሁ ያለ ፕሮብሌም ካለም ይህን ነገር የምትነጋገሩበትና በቀጣይ የምንሄደውን ጉዞ በመርህ ላይ የተመሰረተና በቀጣይ የሁላችንም ጥቅም የሚጠብቅ መልኩ ለማስኬድ እድል የሚሰጠን ይሆናል። በዚህ ዲስከሽን ላይ የሚፈጠሩና ነጥረው የሚወጡ አሁን ያለውት መመለስ የማይችለው ቻሌንጅ ካለ አሁንም ለኤስኤስ መሀል ላይ ላለው ማኔጅመንት ፑሽ የምናደርግበት ቻናል ስላለ ወደዛ አቅርበን የምንወያይበት እድል ይኖራል። የዓለም አቀፍ የሳተላይት ኮሙኒኬሽን አገልግሎት አቅራቢ ኤስኢኤስ የኢትዮጵያ ዳይሬክተርና የምስራቅ አፍሪካ የሽያጭ ኃላፊ መነን አገኘው በኢትዮጵያ ከ18.2 ሚሊዮን ቲቪ ተጠቃሚዎች መካከል 17 ሚሊዮኑ በኢትዮሳት ስርጭት እያገኙ መሆኑን ገልጸዋል። በኢትዮጵያ እንደ አውሮፓውያን አቆጣጠር በ2017 ከነበረው ቴሌቪዥን ተጠቃሚ አንጻር አሁን ላይ ከፍተኛ መሆኑን ጠቅሰው የኢትዮሳት ተደራሽነትም እያደገ መምጣቱን ተናግረዋል። ከኢትዮጵያኖች ወደ ኢትዮጵያኖች የሚለውን መርህ በመከተል የመጀመሪያውን የሆነ የሳተላይት መድረክ ኢትዮሳትን አንድ ላይ ስለመሰረተ በጣም ደስታ ይሰማዋል። ያም ማለት ደግሞ እኛ ኢትዮጵያውያኖች በዚህ መድረክ ላይ ስናሰራጭ የዚህን ያህል የቲቪ እድገት ይኖራል ብለን እናስባለን፣ ግን በጣም ሰርፕራይዝ አድርጎናል። በ2017 እና አሁን ያለው እድገት ኦልሞስት ከ400% በላይ የቲቪ እድገት አሳይተዋል። ያም ማለት ኢትዮሳት የዚህ አካል ነው ማለት ነው። በሀገሪቱ ከሚገኙ 136 የሬዲዮና የቴሌቪዥን ቻናሎች መካከል 70 የሚሆኑት የሀገር ውስጥ መሆናቸውንም ጠቁመዋል። ኢትዮሳት በኢትዮጵያ ብሮድካስቲንግ ማህበር በቀድሞ የኢትዮጵያ ብሮድካስት ባለስልጣን በቀድሞ ስፔስ ሳይንስ እና ቴክኖሎጂ ኢንስቲትዩት እና ኤስኢኤስ በጋራ በ2012 ዓ.ም እውን መደረጉ ይታወሳል።